According to United Nations High Commissioners for Refugees UNHCR 2017 report, 68.5 million people were forcibly displaced around the world. Millions of people became homeless due to conflict, violence, political instability and natural disaster. The problem is very critical in the continent Africa and widely seen in sub-Saharan Africa, specifically in East Africa. Violence, civil war, prolonged droughts and famine continued to force dramatic number of people to flee their homes and make them on the move. Millions of people left their homeland in search of food, water and shelter. It's the human behavior to search something better to improve their life status. As of this, Ethiopia continued to play its great role as a host country. Those came from Eritrea, South Sudan, and Somalia. According to the August 2018 UNHCR report, among Africa refugee hosting countries, Ethiopia placed at the second position in hosting refugees, sheltering for 905,831 registered refugees and asylum seekers. Such millions of refugees and asylum seekers have a great impact on the host community. They share the resources. So Ethiopian government under Ministry of Agriculture developed a program called Development Response for Displacement Impact Project, DRDIP, which gives response in place to refuge hosting community. The DRDIP project has been implemented tangible activities and has taken incredible actions that makes easy for the life of both the host community and the refugees. The project has never limit by distance. It accomplished different activities at the very rural area, a place where the refugees coming in. It's a program that scored extraordinary accomplishments within 2 years since the project commenced. His Excellency Atosani Reddy, State Minister of the Agricultural Sector in Ministry of Agriculture, said DRDIP is one of the best implemented projects which plays a great role for the refugees and host community, and it becomes home for homeless. Yes, it's a new project. And I'm talking about the Alam Bank project. Ethiopia. ስደተኛን ከሚቀበሉ አገሮች ግንባር ቀደም ናት። በተለይም ከአፍሪካ ትልቅ ድርሻ ያላት አገር ናት። በሶማሌ ክልል በርካታ ስደተኞች አሉን። እንደዚሁም ደግሞ በትግራይ ክልል ብዙ ስደተኞች ከኤርትራ የመጡ ከሱዳን የመጡ ስደተኞች አሉን። በቤኒሻንጉል ጉሙዝና በጋምቤላ እንደዚሁ ብዙ ስደተኞች አሉ። እነዚህ ስደተኞች በተለያዩ ምክንያት በአካባቢያቸውና በሀገራቸው
ሊኖሩ የማይችላቸው ሁኔታ ስለገጠማቸው ነው መጠለያ ፍለጋ ወደ ሀገራችን የመጡት። The DRDIP National Coordinator Ato Ngato Bogale, in his part, said millions of people were displaced and flee their home due to different factors. And our continent, Africa, takes one third of displaced and refugees from the world. Ato Ngato added that the project performs various activities to tackle the influence for housing more than 900,000 refugees in Ethiopia. የስደተኞች ተጽዕኖ ምላሽ የልማት ፕሮጀክት ወይም ዲአርዲአይፒ ወይም በሙሉ ስሙ ዲቨሎፕመንት ሪስፖንስ ቱ ዲስፕሌስመንት ኢምፓክት የሚባል ፕሮጀክት ነው። ይህ ፕሮጀክት የተጀመረው የፕሮጀክት ዝግጅቱ በ2008 ኢትዮጵያን አቆጣጠር ነው። ወደ ዋና ስራ የገባው ግን ከ2009 ጀምሮ ነው። እንግዲህ ዋናው የዚህ ፕሮጀክት ስንሳሳብ ስንነሳ እንግዲህ በዓለም ከ59.5 ሚሊዮን በላይ የተፈናቀሉ ሰዎች አሉ። ከዚህ ውስጥ ወደ 19.5 የሚሆኑት ስደተኞች ናቸው። እንዲሁም በአፍሪካ ደረጃ ወደ በርካታ ቁጥር ያለ ስደተኛ አለ። ከዓለም 1/3 የስደተኛና የተፈናቀሉ ሰዎችን ቁጥር የሚይዘው አፍሪካ ነው። ከዚህ ውስጥ ደግሞ የምስራቅ አፍሪካ ደግሞ ከአጠቃላዩ ወደ 9.5 ሚሊዮን የተፈናቀሉ ሰዎች አሉ። እነዚህ ውስጥ ደግሞ ወደ 3 ሚሊዮን የሚጠጉት ስደተኞች ናቸው። ወደ ሀገራችን ስንመጣ ደግሞ በአሁኑ ሰዓት በሀገራችን ከ900,000 በላይ ስደተኞች አሉ። እነዚህም በዋናነት በካምፖች ውስጥ የሚኖሩት በአጠቃላይ በዛሬ መረጃ ወደ 27 የሚጠጉ From the five regional states, Somali regional state has been selected one of the best project implementer in 2018 fiscal year. In this region, the project targeted 4 woredas in 27 kebeles with the total beneficiaries of 416,224 people. From this beneficiary, 161,535 people are direct beneficiaries and 254,689 are indirect beneficiaries. A team those from Federal DRDIP Project and the World Bank Group has been visited the implementation of the project in Somali Regional State in Dolo Ado and Bokolmayo Woredas, which are 1,500 estimated kilometers far away from the capital, Addis Ababa. People has been celebrated and acknowledged the DRDIP project for its great achievements in Dolado. ما دام هرتا تاسك محسن دين ده تا
kankala madama wal badan ka faa'iini de madama oo dalaqan oo beertan wal badan ka faa'iini oo nani qowdi oo kanaal anani dhisi kanaalki wal badan ka faa'iini madama oo mooska liinta lesada oo baabayka mooska wal badan ka faa'iini biya markay la qatay waa la online waa la rafaasnaay waa la dib qabay hadda alxamdulillah waa la raystay waa la biya cabay wasaqda ee adduunka waa la iska dhaqay waa la wanaagay dadka wax yar oo wax harto iyo wax la seesana ma wax yar loo qaadan ma ogeyn dadka cabba dunida yaroon haysan oo cadayskan waa cadan ዛሬ ምን ገኘው በሊባን ዞን በቆልማይ ወረዳ ነው በዚህ ሊባን ዞን ሁለት ወረዳ ነው የሚሰራው ይሄ ፕሮጀክት ስድስተኞች ባርፉበት ዶላዶና እዚ ዛሬ በቆም ነው በቆልማዩ እና ዛሬ እዚ የምታዩት ከሚሰሩት ቀበሌዎች መካከለ ውስጥ አንዱ ቀበሌ ነው መልካዲዳ ይባላል እና ይሄ ቀበሌ ብዙ ስራ ተሰርቷል በዚህ ሁለት አመት ውስጥ እና ዛሬ ያለ ነው በመልካዲዳ ወተርሼድ ያፈርና የውሃ ጥበቃ ስራዎች የሚሰራበት ዋናው መንስኤው ደግሞ ይሄ የሚሰራው ስራ አፈሩና ውሃውን ለመጠበቅ ይሄን የሚሸራሸረው አፈር እየጠበቅ ብዙ ስራዎች ተሰርቷል በዚህ አካባቢ ብዙ ስራዎች ነው የሚሰራው ወንዝም አለ እርሻዎችም አሉ እና ማህበረሰቡን የተለያዩ የእርሻ ዘሮችን አዘራርና የተለያዩ ምርቶችን እየሰጠነነሱ እንዴት እንደሚዘራና ምርቱን ከፍ አድርጎት መጀመሪያ እዚ የጀመረው በ1998 ዓመተ ምህረት ነው በዳስ ነው የተጀመረ ይሄንን ዳስ ተጀምሮ መቼም የዳስ ነገር ሁሉ ጊዜ ቆር አለ ፀሐይ ሙቀት አለ ስለዚህ ሌላም ይቀር በዚ በእባብ በግንጥ ምናምን ልጆች ተማሪዎች እየተሰቃዩ ነው የነበሩት በጣም እየሰጉ አይሸክ አሁን እንደዚህ ሆኖ ለ14 ዓመት በዚ በዳስ ቆየ አሁን በዚህ DRDIP project የተደረገልን ትብብር ግን በ2011 ዓመተ ምህረት ህንጻ ተጀምሯል አሁን በጣም በመስገር ሁኔታ አሁን በጣም የሚያስደስት ነገር አሁን እዚህ እንደምታያዩት ያላችሁ ያው የአይን ምስክሮች እናንተ መቼም ያያችሁ ምን በዚህ ምን ነገር አልችልም ይሄን ደስ የሚያሰኝ በቃ ተሰርተንላን ደስ ብለናል የትምህርት ቤት በሁለቺ 11 ነው የተመስከረም አካባቢ ነው የተጀመረ መጀመሪያ DRDIP 2.1 ሚሊዮን አካባቢ ያህል ብር አግዘንና ከዛም የህዝቡን ኮንትሪቢሽን ከሞተ 20 ሺህ በላይ ብር አውጥተን በመስከረም ላይ ነው የተጀመረው ይሄ በመስከረም የተለያዩ የራሱ ኮሚቴ ተዋቅሮ ሶስት አካባቢ ኮሚቴና አሉ የሎጂስቲክስ ኮሚቴ የጌጂ ኮሚቴ የሚባሉ ኮሚቴው ሲዋቀር በኋላ የራሱ እቅድ አውጥቶ ነው ስራ የጀመሩ ማለት ስሜ በረቀ ኃይለ ነው የሚባለው የዚህ ጠና ጣቢያው የአድሚት ጠና ጣቢያ የሚባለው ዳይሬክተር ነው ሜዲካል ዳይሬክተር ነኝ
DRDIP አቋቋለሁም በጣቢያም በጣቢያ ያለው ወይም በቀበሌ ያለው ኮንትሪቢዩሽን በህብረተሰብ ያለው ማቋቋለሁም ኮሚቴውን ስለሆንኩን ጭምር ነው። ስለዚህ DRDIP ይሄ መሰለ የእናቶች ጥረት መተኛና ሌላ ማረፊያም ይሆን ጥረት ስላለ እኛ ቀረብንን ካቀረብን በኋላ ደግሞ ያው እነሱን እኔን በሶስት ወር አራት ወር ሰርቶ አስረክቦኛል። ስለዚህ እናቶችን እየተጠቀመ ነው እንደምታዩት 23450 ለሚሆን ህብረተሰብ ነው። አብዛኛው በአመት የሚወልድ እናቶች 806 ነው እንደ ትልማችን በወር ከ60 በላይ ይወለዳሉ። DRDIP project ደግፈን ማለት ነው። ለመጀመሪያ ያው ምንም አይነት ስራ የለለን ወጣት ተብለን ተመልምለን የገባነው ነው። ከዛ የራሳችን ለጊዜው እንደ ቡክ መክፈቻ ተብሎ 5500 14 ነን 5500 ያው እቋር አስቀመጥነ ማለት ነው። እነዚህ ስለተኞች ለበርካታ አመታት በኢትዮጵያ ውስጥ ኖሯል። ወደዚህ ስለዚህ በመምጣት ምክንያት በርካታ አልታይ ተጽኖችም እንዲሁም አውታይ ተጽኖችም አሉ። ስለዚህ እነዚህን አልታይ ተጽኖችን ለመቅረፍ ታስቦ የተዘጋጀ ፕሮጀክት ነው። እንግዲህ እነዚህን መነሻ አላማዎችን ይዞ በአገራችን በአምስት ክልሎች ላይ ነው ፕሮጀክቱ የሚተገበረው። አንደኛ ትግራይ፣ ሁለተኛ ቤኒሻንጉል፣ ሶስተኛ ጋምቤላ፣ አራተኛ አፋርና በሶማሌ ክልሎች በአምስት ስደተኞች ካምፖች ቅድም የተቀሰሱት 27 ካምፖች ባሉባቸው በአምስቱም ክልሎች ናቸው የሚከናወነው። ከነዚህ በነዚህ በአምስቱም ክልሎች ደግሞ በ16 ወረዳዎች ናቸው የዚህ ፕሮጀክት ተጠቃሚ የሆኑት። ምክንያቱም እነዚህ 16 ወረዳዎች እነዚህ 27 ካምፖች ያሉባቸው ወረዳዎች ናቸው። ቀጥታ ካምፑ ጋር ተያይዘው ባለው ሁኔታ ነው ወረዳዎቹ ሊመረጡዎች አሉት እና በእነዚህ በ16ቱ ወረዳዎች ላይ ደግሞ 117 ቀበሌያትን ነው ፕሮጀክቱ እየደገፈ ያለው። በአጠቃላይ በእነዚህ በ117 ቀበሌያት አካባቢ ላይ ቀጥተኛ ተጠቃሚ የምንላቸው የፕሮጀክቱ ተጠቃሚ ማህበረሰብ ክፍሎች አሉ። ወደ 503853 ተጠቃሚ ማህበረሰቦች አሉን። እንግዲህ ይሄ ስራ ሲሰራ ስለተኞችም ይጠቀማሉ። ስለዚህ በተዛዋሪ ይጠቀማሉ ብለን የምንገምተው በሚገነቡ ትምህርት ቤቶች፣ በሚገነቡ ጤና ኬላዎች፣ በሚገነቡ መንገዶች፣ በሚገነቡ የውሃ ተቋማት እና ሌሎችም ፕሮጀክቱ በሚሰራቸው ስራዎች ስደተኞችም እዛው አካባቢ ስላሉ ይጠቀማሉ። በትምህርት ይገለገላሉ፣ በጤና ይገለገላሉ፣ በአካባቢ ተፈጥሮ ሀብት ላይ ተጽዕኖ አላቸው፣ በመንገድ፣ በመጠጥ ውሃ፣ በእነዚህ ሁሉ ማህበራዊና ኢኮኖሚያዊ ተቋማት ላይ ይገለገላሉ። ፕሮጀክቱ የሚተገበረው እንደምታውቁት ወረዳና ቀበሌ ቤዝ ነው። በወረዳና በቀበሌ ደረጃ የፕሮጀክት አስተባባሪ ኮሚቴ አለ። የፕሮጀክት አስተባባሪ ኮሚቴው ከስደተኞቹ ቀጥታም ስደተኞቹ በቀጥታ ባይሆንም በተዘዋዋሪ በ50 ኪሎ ሜትር ሬዲየስ በሚኖርባቸው ቀበሌዎች ምን አይነት የትምህርት ቤት ችግር አለ? ምን አይነት የጤና ተቋም ችግር አለ? ምን አይነት የመንገድ ችግር አለ? ምን አይነት የመጠጥ ውሃ ችግር አለ? ምን አይነት የመስኖ ውሃ ችግር አለ ብሎ በዝርዝር ህብረተሰቡ ይወያያል። ችግሮቹን ቀደም ተከተል ያስቀምጣል። በችግሮቹ ቀደም ተከተል ላይ ተመስርቶ በአመት የተመደበለት በጀት አለ። ከዛ በጀት ውስጥ 20%ቱን ህብረተሰቡ በአይነት ወይም በገንዘብ ምን ያህል እንደሆነ በአይነትም ምን ያህል እንደሆነ ማውጣት እንዳለበት በቅዱ ይመለከታል። በዛ መሰረት ከፕሮጀክቱ የሚያገኘው ገንዘብ ይላክለታል። በገንዘብ የሚያዋጣውንም ገንዘብ አዋጥቶ ይጨምራል።
በአይነት በጉልበትም ሆነ በአይነት የሚያርገውን አስተዋጽኦ በትክክል ተለይቶ ወደ ስራ ይገባል። DRDIP ለኛ ወረዳ ከተጀመረ 3 አመት ነው። ይሄ ፕሮጀክት ዋናው አላማ የተለያዩ ቦታዎች ላይ በኢትዮጵያ ሚፈልሱ ከተለያዩ ቦታዎች መጡ ስደተኞች ምላሽ እዛ ማህበረሰብ ላይ ያስከተሉት ምላሽ አንዱ ካምፕ በራህሌ በመሆኑ በራህሌ ወረዳ ላይ ካሁን በፊት የተለያዩ ችግሮች ነበሩ የጤናም የሌላም እንት ነበርና ይሄ ፕሮጀክት ከተጀመረ በኋላ እነዚህ ውሃ እጥረት ያለበት ቦታ ላይ ውሃ ትምርት ቤት ባለበት ወራይ ትምርት ቤት በመስራት የተለያዩ ስራዎች ተሰርቷል። ምንድነው የDRDIP project የአምስት አመት project ነው። ፕሮጀክቱ በሀገር ደረጃ ሲቀረጽ በኢትዮጵያ ወይም በሀገሪቱ ላይ የተለያዩ የስደተኞች ካምፖች አሉ። እነሱ በቀጥታም ይሁን በተዛዋሪ የሚያመጡት ተጽኖ አለ። እና ያንን ተጽኖ ለመመለስ ወይም ምላሽ ለመስጠት የተቋቋመ ፕሮጀክት ነው። ዲዛይን የተደረገ ፕሮጀክት ነውና ከነዚህ ፕሮጀክቶች ተጠቃሚዎች ወረዳ አንዱ የበርሃሌ ወረዳ ሲሆን ግድ በርሃሌ ወረዳ ስደተኞችን ማስተናገድ ከጀመረ ከ10 አመት በላይ አልፎታል። ስለዚህ ተጽኖ ቀላል የሚባል አይደለም። ፕሮጀክቱ ሲጀምር ካምፑ ባለበት 20 ኪሎ ሜትር ራዲየስ ውስጥ ያሉ ቀበሌዎች ተጠቃሚ ለማድረግ ነው የተሞከረው። ስለዚህ ከዚህ ጋር ተያይዞ በቀጥታም ይሁን በተዛዋሪ በፕሮጀክቱ የሚጠቀሙ ቤኔፊሻሪዎች አሉ። አጠቃላይ 36740 ሰዎች በዚህ ፕሮጀክት ይጠቀማሉ። ቀጥተኛ የፕሮጀክቱ ተጠቃሚዎች ማለት ነው። ከዚህ ቁጥር ላይ 21338 ወንዶች ናቸው 15412 ሴቶች ናቸው ማለት ነው። ቀጥተኛ ባልሆነ መንገድ ደግሞ የሚጠቀሙ አሉ። ከዚህ ከፕሮጀክቱ ጋር 21528 ናቸው። በአጠቃላይ በበራህሌ ወረዳ 58268 አካባቢ በፕሮጀክቱ ይጠቀማሉ። ይሄ ማለት በወረዳው ካለው population 50% ማለት ነው። ዶክተር ጊቢ ነው ሰራልን። በመጀመሪያ ይሄን ሳይሰራልን በፊት እንትን ክላሶቹ ይጠቡ ነበር። ደግሞ ሞየ ወንበር ጥበት ነበር። አሁን እሱ ስለሰራልን አልሐምዱሊላህ። ከዚህ በኋላ በግቢያችን ያው ይሄ ሀገር ባህር እንደሆነ ይታወቃል። እና በግቢያችን አታክልትን ተከል የድሮ ክላሶች ፋኖች ማልነበሩ ነው። አከባቢው በጣም ከተማ ስለሆነ ፋን ባልመኖሩ ብዙ ችግር ነበርን የሚያጋጥመን። እና ይሄ ከተገነባ በኋላ ከፋኑ ከጎንበርም ጋር ስለሆነ ግብአቱም ጨምር ስለነበረ ብላክቦርድ እንደምታዩስ ብላክቦርድ ፋን እና ክላስ ወንበር አብሮ ስለመጣ ከፈተኛ ችግር ዘንድሮ ላይ አቃሉልናል ነው።
እና በዶክተር ዲብ ተጽዕኖ ምላሽ ፕሮጀክት የረዳን ምክንያት ምንድነው? ስለ መንገድ ወላዶች በእንጨት ያማላለሰነ ማሐከል ላይ የሞቱም ወዲህ ሐኪም ሳይደርሱ ነበር። በመንገድም ጥሩ አርጎ ሰርቶልናል። በእንሰሳት ደግሞ ጤና ያሁን የሚያገለግለን ዶክተር ዲብ ነው። እና የሶስተዋጦ በረከት ያለና የላቀ ነው። እንግዲህ የስደተኞች ተጽዕኖ ምላሽ የለማት ፕሮጀክት እዚህ ቀበሌ ላይ የሚያደርገው አስተዋጽኦ የማህበረሰቡ ሰፊ የነበረውን ችግር የመቅረፍ ስራ በመስራት ማህበረሰቡ ተጠቃሚ እንዲሆን አድርጓል ማለት ነው። ማህበረሰቡን ይሄ ፕሮጀክት የሚጠቅምበት ጉዳይ ምንድነው? በአብዛኛው መሰረት ልማትን በማሟላት መንገድ፣ ትምህርት ቤት፣ እንስሳት ጤና ኬላ እነዚህን ግንባታዎች በተለይ በአብዛኛው የማህበረሰቡን የልማት ችግር የችግሮቻችን ናቸው ብሎ ያመኑባቸው መሰረተ ልማቶችን ያሟላን ስራውንም ይሰራል። ሶራል መጥቶልና ማብረት ያብራን መንገዳችን ተሰርቶልና ትምህርት ቤትም ተሰርቶልና DRDIP Project ከመጣ መንደር 53 ከጨለማ ወደ ብርሃን ወጣብለናኛ እናም የነበርንበት መንገድ እንዳያችሁት የመንገድ ዛሬ ስትራቴጂውን እየተበቀ ነው። በዛኔ ግን እናቶች ተሸክመን በመጣበት ሰዓት ማንበጫማ ይሂድ ማንበጫማ ጫማው ልቆይባ በወንዝ ጋር እነዚህ ወንዞች የሚታጩ ወንዞች በጣም ያስቸገሩ ነበር። ተሸክመን ሰው ተሸክመን ወርዶ በጭቃ የሚገባ ሰው ይተፋከር ነበር መንገዱ። ዛሬ ግን የተመሰገነ ይሁን በዶክተር ዲፕ አማካኝነት ይሄ መንገድ ሰርቶልን ጥቅም ያገኘ ነው። በመንገድ ዘርፉ ደግሞ በአጠቃላይ በሁለቱ አመታት ውስጥ በተለይ በክልላችን በብዛት ቀበሌዎች እርስ በርሳቸው ከዋና መንገድ ጋር ያልተገናኙ በመሆናቸው ብዙ ቀዶችን በአጋጣሚ በዚህ ዘርፍ ላይ የመጡበት ሁኔታ ነው ያለው። በዚህ አግባብ ከ28 የሚፈልጡ ቀበሌዎች በዚህ ሁለት አመታት ውስጥ ከዋና መንገድም ከወረዳ ማዕከላትም ጋር የሚገናኙበትን የአክሰስ የመፍጠር ስራዎች ተሰርተዋል። በዚህ አግባብ ወደ 96 ኪሎ ሜትር የሚሆኑ መንገዶች ናቸው የተገነቡ። ገምቢያ ገምበል ገምበል ጓ ባባ ብላ ገምበል ድርኩን ነው ወልከን ያባ ወላ ተገምበል ያባ ያ ገምበል ገምበል ትይዝ ያ ወላይ ባላሎ ወረዳ ጋምቤላ ዙሪያ ቀበሌ ለይቶይ ሩጂ ጉድጋቡን ቤት ሰርቷል። አው ወንበሩ እንዳለ ከፕሮጀክቱ እዚህ የምሰራውን ወባ በሽታ ከደምሁለት ትምህርት አካውንትና መሰረጃ ቤት መስራትና አስራርና አጠቃቀም ወባ አጉር እንድትጠቀሙ አካውንት እንድትሰዱ ዘሩ ወደ አሁን ዶክተር ዲፕ የተሰራ ተናገላል ነው ድራውን ትራግ ነው የተሰራ አሁን ስራ ተጀመረ
ولت سيا سران سيرات جمروان DRDIP Project, እኛ ባየነው ጥሩ ነገር አድርጎልናል እዚህ ጋር በእኛ ቀበሌ ላይ ኮቦን ቀበሌ ትምርት ቤት ገንባውልናል እዚህ ጋር እና ለተማሪዎቻችን ደግሞ ደስ ብሏል ተማሪዎቻችን ጥሩ ቦታ እንዲማሩት አድርገዋል ከበፊቱ ጋር ሲነጻጸራው ነው በትንሹ ተማሪዎቹንም የበዛ ነው ያለው ለምን ጥሩ ቦታ የመመሩበት ስላገኙት እንደ ድሮ አይደለም ማለት ነው አሁን የDRDIP Project የ2010 ላይ የታከደው በቀበሌ ደረጃ የታከደው ትምህርት ቤቱ እንዲሰራልን ታክደዋል ታክደናል እንደ ህብረተሰቡና አመራሩ ታክዶ ተሰርቷል 2010 ላይ አሁን ሁሉም ነገር ገብቷል ትምህርት ቤቱ ተሰርቶ አለቀ አሁን ለ2011 የሰውቴና ከላ የተሰራ ላይ ነው DRDIP Project መገንበለ ክልል የሰራለው በርካታ ስራዎች የሰራናለው ከመሰራቸው ስራዎች ፕሮጀክቱ በባሪ ብዙ ዘርፍ ያካተተናቸው በጤና በትምህርት በዋ በመንገድ ግብርና ደግ ጉዳዮች ደግሞ በተመለከተ በተፈጥሮ ላይና በኑሮ ማሻሻያ ላይ የሚሰራ ፕሮጀክት ነው በክልላችን ብዙ ስራ እየሰራ ይገኛል ከ2010 ጀምሮ ብዙ ፕሮጀክቶችም በተለይ ፊዚካል በተለይ በተቋማት ደረጃ ተጀመሩ ፕሮጀክቶች ነበሩ በዛም ደግሞ የተጠናቀቁ ፕሮጀክቶች ነበሩ በተለይ በቁጥር ሲጠቀስ ወደ 32 ፕሮጀክቶች አጠቃላይ በአምና በአንድ ኮምፕሌንት ማለት ነው CIF የሚባል ኮምፕሌንት 32 ፕሮጀክቶች ተገንብቷል ጥሩ እንግዲህ እስካሁን ባለው አጠቃላይ የደስኛው ግን የተሻለ የፕሮጀክት አፈጻጸም ነው ያለው ለምሳሌ እናነሳ የማህበረሰብ ኮንትሪቢሽን መዋጮ አለ በሁለት አመት ውስጥ ወደ 23,527,363 ብር ከማህበረሰብ በጥሬ ገንዘብ ተሰብስቦ ስራ ላይ ውሏል ይሄ ባንክ ገብቶ ወደ ፕሮጀክት አካውንት ገብቶ ለፕሮጀክቱ ስራ ይዋለበት ሁኔታ አለ ከ10% ደግሞ በአይነትና በጉልበት ደግሞ ወደ 36,312,898 ብር የሚገመት የማቴሪያልና የጉልበት መዋለስ ገርቦ በአጠቃላይ ወደ 60,440,262 ብር ከማህበረሰብ ተዋጥቶ ስራ ላይ ውሏል እስካሁን ድረስ በስራናቸው ስራዎች በርካታ ማብራሪያ ነክነት ተቋማት ተገንብተዋል አንደኛ ለምሳሌ አንያ ደረጃ ትምህርት ቤት ወደ 87 ትምህርት ቤቶችን ገንብተናል ወደ ስራ አስገብተናል የሰው ጤና ክላ በትምህርት ወደ 31 አዳዲስ ጤና ክላዎችን ገንብተን ወደ ስራ አስገብተናል የእንስሳት ጤና ክላ በትምህርት ወደ 16 ጤና ክላዎችን አዲስ ገንብተን ወደ ስራ አስገብተናል የውሃ ተቋማትን የተለያዩ የውሃ ተቋማትን ወደ 166 የሚሆኑ የውሃ ተቋማትን ገንብተን ለማህበረሰቡ ተደራሽ አድርገናል የተለያዩ መጋቢ መንገድ በአጠቃላይ ወደ 232 ኪሎ ሜትር የሚገመት 48 መንገዶችን የገጠር መንገድ ገንብተን ለህዝቡ ተጠቃሚ አድርገናል በአጠቃላይ እስካሁን በገነባናቸው ተቋማት ቀጣይ ተጠቃሚ ወደ 455,703 ቀጣይ ተጠቃሚዎች አገልግሎቱን እያገኙ ያሉበት ሁኔታ አለ ወይም ተደራሽ አድርገናል ከዚህ ውስጥ 192,317 ሴቶች ናቸው ተጠቃሚዎች ውስጥ እንዲሁም ወደ 423,109 ስደተኞችም የዚህ ተቋማት ተጠቃሚ የሆኑበት ሁኔታ አለ ወደ 270 የሚጠጉ የጋራ ፍላጎት ያላቸው ቡድኖች በማደራጀት ወደ ስራ እንዲገቡ አድርገናል አፈጻጸሙንም በየወቅቱ ክልሎችና ፌዴራል በጋራ እንገመግማለን ይህን ፕሮጀክት የሚደግፈው የዓለም ባንክም ከኛ ባለሙያዎች ጋር በየወቅቱ በአመት ተወሰኑ ጊዜያት ሄዶ ይገመግማል እስካሁን አፈጻጸሙ ጥሩ ነው ቀደም እንዳልኩት ስደተኛን እንደ ጎጂና እንደ መጣብን አይነት አሳሰብ ቀርቶ አብረን ማደግ እንችላለን
እንግዳችን ናቸው ወደሚል አሳሳቢ ቀየረበት ሁኔታ ያሳሰበው ለውጥ ያመጣበት ሁኔታ ፈጥሯል። ይሄም በህዝቦችና በሀገራት መካከል የሚኖረውንም ግንኙነት የሚያሻሽል የሀገራችንን መልካም ዝና የሚያሻሽልና የሚገነባ ግንኙነት እንዲፈጠር በማድረግ ላይ ነው ያለው። በወንድምና በእህትነት አብሮ ወደ መኖር ደረጃ ያሽጋገረ ፕሮጀክት ነው። ለሌሎች ፕሮጀክቶችም ጥሩ ተምሳሌትነት ያለው ነው። ኢትዮጵያም እንግዳ ተቀባይነቷን እንግዶቿን ደግሞ በእንክብካቤ በወንድምና እህት የመታኖር አገር መሆኗንም የሚያረጋግጥ ቀድሞ የነበረውን ባህል አናኗር የሚያሳድግ ፕሮጀክት ሆኖ ነው ይፈጸም ያለው። Thank you.